መጀመሪያ አካባቢ ይሄ የኛ ቅድሚያ ለሰብአዊነት ወይም የጉዟዷ ፕሮጀክት ሲጀምር ለመሰባሰቢያችን ምክንያት የሆነው ትልቅ ስራ የሰራ ነው ሊቢያ ላይ ወገኖቻችን ላይ በተከሰተው ችግር ምክንያት ነበር። እዛ ላይ ከመጨረሻም አልፈናል። 40 ጥተን መተሰቢያ ሀውልት አቁመን እስካሁን ድረስ እኔ ሙስሊም ነኝ የኮሚቴ አባል ሆኜ ለነዛ መተሰቢያ የሚሆን ሶስተኛ በር እንዲወጣ እስካሁን ኮሚቴው ስታገለግላል። ስንት አመት ሆነው? 3 5 4 እስካሁን አለን ማለት ነው። ሁለተኛው ደግሞ ስራ የሰራ ነው ቆሼ ላይ ነው። ቆሼ ላይ ቆሼ የተደረመሰ ቀን ምን ቀይ መስቀልንም ሳንቀድም አንቀርም። ሊቢያም ላይ ቆሼም ላይ ቀድመን የተገኘነው የነበረንን ኔትወርክ ፌስቡክ እና ሌሎች ፕሮግራሞች ተጠቅመን ሙሉ ለሙሉ የምንችለውን ነገር አድርገን አስደማሚ የጸሎት ስነ ስርዓት አድርገን ነበር። ኢትዮጵያ ውስጥ ያልተለመደ የጸሎት ስነ ስርዓት ሰዎችን ሰብስበን መስጊድ አስገብተን መስጊዱስ መጋቢ አዲስን ይዘን ሄደን መስጊዱስ ለተሰበሰበ ሰው መጋቢ ሐዲስ እንዲያስተምሩ አድርገን ነበር። በጣም የሚገርም የመቻቻል እና ኢትዮጵያዊነት ፍሬው የሚታይበትን መርሃ ግብሮች አዘጋጅተን ነበር። እርዳታዎቹ ብቻ ሳይሆን ሰው የሚሸጡ ለካው ሊቢያ ላይ የቁሳ ድጋፍ አድርገናል፣ የገንዘብ ድጋፍ አድርገናል፣ የማስተዛዘን ድጋፍ አድርገናል። በጣም ችግር በነበረበት ወቅት ትግራይ ሄደናል፣ ሰሜን ጎንደር ሄደን ለቅሶ ደርሰን ለቤተሰቦቹ ትክል ድንጋይ ሄደን ቤተሰቦቹን አግኝተን የተጎጂዎቹን ቤተሰቦች አግኝተን ተዋውቀን ሁሉንም ነገር በአካል እየተገኘን ማለት የጠፉትን ቤተሰብ እዚህ አዲስ አበባ ሶስት ቤተሰቦች ጭራሽ ተረስተው የነበሩትን ፈልገን አግኝተን አስተዛዝነን ቤት እንዲሰጣቸው አድርገን የትምህርት ቁሳቁስ አሟልተን ስኮላር እስካሁን ድረስ ይህን አድርገናል ማለት ትንሽ ይጨንቃል። ከዛሬም በፊት አውርተነው አናውቅም። ከዛ በመቀጠል ቡራዩም ላይ ልክ እንደዚህ ቡራዩ ላይ በጣም ቡራዩ እኛ ስንደርስ ፖሊሶች ብቻ ናቸው የቀደሙ። ማጣራት ትችላላችሁ የአካባቢው ማህበረሰብ። ከቡራዩ ላይ 15 ቀን ሌላ ስራ አልሰራን። የቅድሚያ ለሰብአዊነትም ሌሎችም ወጣቶች ሆነን ምንድነው ጥቅማቸው እስኪባል ድረስ ሌላ አላማ በወቅቱ የነበሩት 5 ጣቢያዎችን አዳዲስ 2 ጣቢያዎች በራሳችን ምንድነው ሐላፊነት ከፍተን 2 ትምህርት ቤቶች ላይ ሌሎች ተቋማት ላይ በየቀኑ በሺ የሚቆጠሩ ሰዎችን እያበላን ህፃናትን ለብቻ ለይተን ወጣቶችን ለብቻ ለይተን ሴቶችን ለብቻ ለይተን ገላ ያጠብን ጸጉር እየላጨን ሁሉንም አይነት ሰብአዊነት የሚያስፈልጋቸውን ድጋፎች እያደረግን ተርፎ ብቻ ሳይሆን እስከ መጨረሻው ቤታቸው ገብተው ቤታቸው ከመግባታቸው በላይ ወደ 300 ገጽ የሚሆን ዝርዝር ጥናቶች ሰርተናል። ዝርዝር ጥናት ማለት አንድ ሰው ምን ተጎዳ፣ ቤት ነው የፈረሰበት፣ ቤት ነው የተቃጠለበት፣ የአካል ጉዳት ነው፣ የአካል ጉዳት ያለበት ሰው ምን ያህል ብር ያገኝ፣ እንዴት ይረዳ፣ ማንም ሰው ቢጠይቀን ማሳየት እንችላለን። ከዛም አልፎ ደግሞ በአንድ ገጽ ብቻ የሁሉንም ተጎጂዎች ይቅርታ ከጉዞ አደጋ ካላቀልኩት የሁሉንም ተጎጂዎች የችግር መጠን የሚያሳይ ያገኙትን ድጋፍ ጭምር ለምሳሌ ቤት የተቃጠለበት ስንት ሰው ነው፣ ስንት ብር አገኘ፣ ወረዳዎቹ ቡራዩ፣ ሰበታ ሐዋስ ወይም ሌሎቹንም ሰርተን በዝርዝር አድርገናል። ያንን ከአደጋ መከላከል ጋር በመሆን ምንም እንኳን እኛ እርዳታውን አድርሶ ገለል ማለት ቢሆንም ስራችን ከዛ በኋላ ግሎባል አሊያንስ የሚባል ደግሞ እነታማኝ የሚመሩት ያመጣው 14 ሚሊዮን ብር ደግሞ እሱ ላይ ደግሞ ኮሚቴ ሆነን ያሬድም እኔም ሌሎችም እስካሁን ድረስ አለን እዛ ላይ እየሰራን ማለት ነው። ከዛ በዘለለ በጣም በሚገርም ሁኔታ ብዙ የሚታይ በአይነትም በቁስም እርዳታ የሰበሰብነው በቤንሻንጉል አካባቢ በተከሰተው ችግር ነው። እሱም ላይ በደንብ ሰብስበን በምንችለው መልኩ አድርገን ቦታው ላይ ድረስ ሄደን ካማሼ የሚባለው አካባቢ ድረስ የኛ ተወካይ ቅድም የተባለው ኑሬ ሄዶ ተወካዮቻችን ሄደው ለአካባቢው ህብረተሰብ በምንችለው አድርሰናል። ከዛ ቀጥሎ በቅርብ ደግሞ የመጨረሻው ከዚህኛው ፊት የነበረው የጌዲዮን
ጌዲዮም ላይ ልክ እንደዚህ ለጌዲዮ ተጎጆች በዛ ያለ በወቅቱ ህብረተሰቡ በዛ ነው የበዛ ነው ተረጆቹ በብዙ መቶ ሺህ የሚቆጠሩ ናቸው ግን ሄደን በሚንችለው መልኩ እርዳታዎችን አድርገናል ከዛ በዘለለ ግን ዋናው ነገር ምንድነው የሰው ለሰው ግንኙነት የእርዳታ የበጎ ፈቃደኝነት ስራ ቀጥ ባለ መልኩ ኢትዮጵያ ውስጥ በጎ ፈቃደኝነትን የሚያስተባብር ራሱን የቻለ አካል ተቋቁሞ ይጣፋል ለሱ ምሳሌ የሚሆን ስራዎችን እየሰራን እንገኛለን እዚህ ሀገር ላለፉት 20 አመት በበጎ ፈቃደኝነት እየሰራን ነው እዚህ ውስጥ ያለነው በርካታ ከማንም አካል አንድ ብጣሽ ወረቀት ተሰጥቶን አቅ ሌላ ዓለም ላይ በጎ ፈቃደኛ ሆኖ መስራት ያለው ቦታና ከበሬታና አመኔታ የት ነው? እኛ ሀገር ደግሞ በጎ ፈቃደኛ ሆኖ መስራት ያለው ቦታና አመኔታ ከበሬታ የት ነው? ትላንትና ብርቆኖብን ነበር 50 ቲያትር ተጋብዘን ለበጎ ፈቃደኞች አይደል? እና ልክ ይሄ ነገር መለመድ አለበት። ዛሬ እኛ ችግር የለም በራሳችን የቆምን ሰዎች ነን ግን ነገ ወጣቶች ታዳጊዎች ህፃናት ስለሀገራቸው ሲሰሩ ጊዜያቸው ገንዘባቸው ብዙ ድርጅቶች ረድተውናል ያ የረዱን ተቋማት መንግስት ቀረጥ ወይም ግብር ይቀንስላቸው ይሆን ስለረዱ መንግስት እናመሰግናለን ይላቸው ይሆን እንጠይቃለን ቀመስቀለን ስለረዳን ምን እናገኛለን ሌላ ዓለም የረዳ ይረዳል የረዳ ይመሰገናል የረዳ ይመረቃል የረዳ ጽድቅ ያገኛል እኛ ጽድቁ ላይ ነን ያለነው ስለዚህ እንትኖቹ ይሄ የመረዳዳት ባህላችንን የሰራንበትን አሁን ያደረግን ያለነው ይሄ ነው በቅርቡ የሚቋቋመው ፋውንዴሽን የተሻለ ነገር በተለይ በዚህ የእርስ በርስ ችግርን በመቅረፍ ላይ ያደርጋል ብለን እናስባለን በቅርቡም ሌሎች እርዳታዎች ሌሎች የበጎ ተግባር ስራዎች ላይ እንገኛለን የመገናኛ ብዙሃን እባካችሁ ሀገራችን አሁን ያለችበት ሁኔታ የኛን እርዳታ የኛን ኡነተኛ ድጋፍ የኛን ኡነተኛ ልባዊ ቅንነት የኛን እርስ በርስ መረዳዳት ይጠይቃል ተፈጥሮም ማክሮፎናል በሰሜን ኢትዮጵያ ድርቅ እየታየ ነው አንበጣ መጥቷል አንበጣውን ብሔራዊ ቲያትር ኦርኬስትራውን ይዞ ሄዶ ሀገር ፍቅር ኦርኬስትራውን ይዞ ሄዶ ሌሎች ቲያትር ቤቶች ሌሎች የኪነ ጥበብ ሰዎች ኦርኬስትራቸውን ይዘው ሄዶ እኛም የምንችለውን ይዘን ሄደን መተባበርና ለማጥፋት ወይም ለመከላከል የሁላችንም የበኩላችንን እናድርግ ስለሀገራችን በጎ እናስብ ስለሀገራችን እሺ ስለሀገራችን በጎን እንመኝ ስለሀገራችን በቃ የምንችለው ነገር ሁሉ በቅንነት እናድርግ በእውነት ኢትዮጵያዊነት ዚግቢ ውስጥ ነክሶ ኢትዮጵያዊነት ዚግቢ ውስጥ ከፍ ብሎ በኢትዮጵያዊነት ዚግቢ ውስጥ ስለሀገር ፍቅር በሀገር ፍቅር ግቢ ውስጥ ተወያይተን መፍትሄ አምጥተን ነበር የከረምነውና መዘጋቱ ይጨንቃል በሚመቸን ሰዓት እኔ በሚመቸን ሰዓት ነው የመጣው ያገዝኩት እንደ በደንብ የሰሩት ያገዙት ልጆች ፈጣሪ ብድራታቸውን ይክፈላቸው በተክላላ በሰሜን ኢትዮጵያ ላይ ያለው አሁን የዚህ አንበጣና የተፈጥሮ ችግርን በተመለከተም እርዳታ የምንፈልግበት ጊዜ ሩቅ አይደለምና አብረን የምንሰራቸው በርካታ ሰዎች ይኖራሉ አመሰግናለሁ በመጠለያ ጣቢያዎች ላይ የሚገኙ ወገኖቻችን በዘላቂነት ቶሎ ወደ ቤተሰቦቻቸው ወይም ወደ ህይወታቸው ወይም ወደ ቀያቸው ተመልሰው የፈረሰው ቤታቸው ተሰርቶ መልሰው መቆም የሚችሉበትን እድል ለመፍጠር የመልሶ ማቋቋም ስራ በቆርቆሮ በእንጨት በብረት በመስማር በመሳሰሉት የግንባታ ቁሳቁሶች ወገኖቻችን ለማገዝ ለመርዳት አንዱ ቀጥለን ማድረግ የምንፈልገው ቅዳችን ነው የጥምረቱ ደግሞ በተቻለ አቅም ጊዜያዊ የሆነ ሁሌ በዘመቻ ነው የሚሰራው አሁን ችግሮቻችን በዘለቂታው መፍታት ባንችል እንኳን ችግሮቹ ራሳቸው ዘላቂ የመሰሉ ቋሚ የመሰሉ ስለመጡ ይሄው እንቅስቃሴ ለዘላቂ ለሚመስለው ችግር ጊዜያዊ ኮሚቴ ብቻ የሚፈታው ስላልሆነ ወደ አንድ ሀገራዊ ጥምረት ተቀይሮ በጣም ባስቸኳይ ቶሎ ህዝቡ ተባባሪ እንደሆነ አይተናል ስለዚህ እነሱንም አጠንክረን በዚህ መግለጫ ላይ ማሳሰብ እንፈልጋለን እንግዲህ
ይህ ጥምረት የሚለው ቃል ራሱ ሲያሚው የመጣበት ምክንያት ለመግለጽ ከዚህ በፊት በተለያየ መንገድ የተለያዩ እንቅስቃሴዎች ስናደርግ የነበረ የቆየን በተለይም ደግሞ በዋነኛነት የማህበራዊ ትስስር ገጾችን በመጠቀም እንደዚህ አይነት ተግባር ሲያከናውኑ የነበሩ ቡድኖች ለሰዎች ጭምር እንዲካተቱበት ስላደረግን ነው እንጂ በኔና በመሐመድ በኩል ያለው ስብስብ ሲያሚው ቅድሚያ ለሰብአዊነት የሚል እንደነበር ታስተውሳላችሁ። በቅድሚያ ለሰብአዊነት በኩል ምን ምን ስራዎች ተሰሩ የሚለው የአራት አምስት ዓመት ታሪክ አለው። ከሱ ከሊቢያ ሰማታት ጀምሮ ያለው መሐመድም ይገልጽልናል። በዛ ላይ ተጨማሪ ደግሞ እንደግፍ እና ካፍል በሚል ወይም ካሬን ሼር በሚል ደግሞ የተማሪዎች የትምህርት መርጃ ቁሳቁስ ከማሟላት ጀምሮ ለበተለይም በክረምት ወራት ወገኖቻችን በየመንገዱ ይወደቁ ተነስተው በተቻለ አቅም መጠለያም ያገኙበት ቢያንስ ብርድ እንዳያሰቃያቸው የላስቲክ እንኳን ሽፋንም ያገኙበትን እርዳታ ሲያሰባስብ የነበረ ሌላም ቡድን የዚህ የጥምረቱ አካል እንዲሆን በነ ሰለሞን መንገሻ የሚመራው ማለት ነው። እነሱም የዚህ አካል ናቸው። ሌላው እንደ ተቋም ደግሞ ራሱ የሀገር ፍቅር ቲያትርም የዚህ የጥምረቱ አካል ነው። በሚዲያ በኩል የተለያዩ በሚዲያ በጎ አድራጎት ስራዎች ላይ የሚሳተፉና ንቁ የሆኑ ባለሙያዎች እንደዚሁም ቡድኖችም እንዲካተቱ አድርገናል። እዚህ ያያችሁት የቡድኑን ቅምሻ ነው ማለት ይቻላል። ከምንም በላይ ግን ከ25ቱ የኮሚቴ አባላት ውስጥ ያልተካተቱ ወደፊት በሚመሰረተው ፋውንዴሽን ላይ የሚካተቱ ይሄኛው ላስቸኳይ ጊዜ ተቋቋመ ስለነበር ማለት ነው። በቀን ውስጥ ጧት 2 ሰዓት እንደ መደበኛ ስራ ገብተው ከምሽቱ 2 ሰዓት ኦቨርታይም የለ ዋና መደበኛ አገልግሎት ክፍያ የለ ሙሉ ቀን ሲያገለግሉ የሚውሉ ወንዶችም ሴቶችም እጅግ በጣም ጉልበት አለ ጉልበታቸው የማይሳሱ በጎ ፈቃደኞች ደግሞ በተለይም በጉዞ አድዋ ከአዲስ አበባ እስከ አድዋ ከሐረርም እስከ አድዋ የተጓዙ ጀግኖች ሌሎችም ደግሞ በዚሁ መድረክ ላይ ተዋውቀናቸው እናቶችም ጭምር አሉ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።